blessed one gives to all wonderful words of life. Hullu salam. Asi kuma yanda salam yi mele sende. Ya mu hono ay kare mina salam bele sende. Gita di kader gal. Salam yi honal. ወደ እግዚአብሔር ቃል ይገባለሁ። ከአንድ ቦታ ቃል አነባለሁ። መልአኩም እንዲህ አላት፣ ማርያም ሆይ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? የስቁታ ነው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል። ምን ይመጣል? እስኩበ ያንዴ መንፈስ ቅዱስ ይበልስ ያንዴ እንደገሙስ ያንዴ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ነበረችው። ይህ ስድስተኛ ወር ነው። ከዛ በታች ደግሞ ወርጀሳየው ለእግዚአብሔር የምሳነው ነገር የለምና ለማ ለእግዚአብሔር የምሳነው ነገር የለምና። ጌታ መልካም ነው። መጥቶ የሚያናግራት መልአኩ ነው። እንዲህ ይላታል፣ ማርያም የተወደድሽ እንኳን ደስ አለሽ። ቅዱስ የተባለው ለመንግስቱ ፍጻሜ የሌለው ኢየሱስ የሚባለው ካንቺ ይወለዳል ብሎ ሲናገር አየችውና እሷ የምታውቀው ምንድን ነው? አንድ ሰው ከትዳር በኋላ ከጋብቻ በኋላ አንድ ወንድና አንድ ሴት አንድ ላይ ሲሆኑ ነው ልጅ የሚወለደው። ከዛ ውጪ ልጅ አይወለድም። የምታውቀው ፕሪንሲፕል ይሄ ነው። አሁን አንደኛው ፕሪንሲፕል አንደኛው ያለው ሜቴዱ አልፎማ ነው። ወንድ አያስፈልግሽም ግን ትወልጃለሽ ብሎ ሲናገር ያልተለመደ ነገር ነውና እሺ አሜን ብላ አልተቀበለችውም። የመጣው ሰው አይደለም መልአክ ነው። ግን አልተቀበለችውም። እንዴ አለችው። ምን ወንድ ልጅ እኔ አ እኔ እኮ ወንድ አላውቅም አለችው። ወንድ ስለማላውቅ ይህ ጉዳይ እንዴት ሊሆን ይችላል? ከዛ መልአኩ እንዲህ አላት፣ ችግር የለም መንፈስ ቅዱስ ይመጣል። ምን ይመጣል? መንፈስ ቅዱስ ይመጣል። አንቺ እሺ በይ፣ አሁን በዚህ ሂሳብ ጸንቻ ትግቢ። ሂሳብ አንሰራም። እንዲህ ሆነች እንዲህ የሚባል ሂሳብ ያሁን የለም። ብቻ ስሚኝ፣ ለእግዚአብሔር የምሳነው ነገር የለምና። እስቲ አሜን። ለእግዚአብሔር የምሳነው ነገር ዘካርያስ ይጸልያል። በተራው ይጸልይ እያለ እንደ ድንገት መልአኩ በቀኝ ቆሞ አየውና መልአኩን አይቶ በጣም ደነገጠ። ካህን ነው፣ ስለ ጌታ ያውቃል፣ ስለ መልአክ ያውቃል። አይቶ በጣም ደነገጠና ወይኔ ካለ በኋላ ከደነገጠ በኋላ የመጣው መልአኩ እንዲህ አለው፣ አይዞህ አትፍራ አለው። አትፍራ ካለ በኋላ ባለፈው የሆነ ጸሎት ጸልያል አለው። ምን ነበረ የሆነ ጸሎት? ስለ ምን ነበረ? ስለ ልጅ። አዎ ጸልዬ ነበረ አለ። አሁን ጽፈ የመጣው ጥያቄ አለ አለ። ያው በዛ ውስጥ ስለ ልጅ አለ? አይ ልጅ የለም አለ። ጸልዮ ነበረ፣ ፈልጎ ነበረ፣ ተመኝቶ ነበረ በፊት። አሁን እየጸለየ ያለው ስለ ልጅ አይደለም። እድሜው አልፏል፣ አርጅቷል። አሁን ጽፎ በመጣው ጥያቄ ውስጥ ልጅ ጥያቄ የለም። ከዛ መልአኩ እንዲህ አለው፣ የዛሬም ሆኖልሃል፣ የባለፈው ያጸሎትም ተሰምቷል አለው። እስቲ አሜን። ተሰምቷል አለው። ከዛ ስለ ምንድን ነው የምታወራው? እንግዲህ መጀመሪያ መልአኩ መሆኑን ካየ በኋላ በጣም ደነገጠ ነው የሚለው። አሁን የመጣው መልአክ መናገር ሲጀምር የመጣው ትንቢት አመን የሚያስብል አይደለም።
ድሮገና ወጣቶኖ ያለ ማነው እሷን አይቶ ማነው አንቺን ትወልጃለሽ አደስ ባባ ሲባል ማነው ዘሎ ነው አሜን ብሎ ሲቀበሉ የነበሩት። አሁን ግን ጊዜ አልፏል። አሁን ሰዓቱ መሸ። የጸልዩ አይደለም ጸልዩ ነበር ግን ጊዜው አልፏል። ምራፉን ዘግቶ ነው ያለው ስለ ልጅ በቃ ከዚህ በኋላ ልጅ አይታሰብም በቃ እኛ ጋር እናመልካለን ብሎ ያመልካለው። እሱ ካህን በመሆኑ የትም ቦታ ገብቶ ይጸልያል። ልጅ ያጣሁሉ ልጅ ይወልዳል ግን ለእሱ ልጅ የለው። መርገም አለ ይባላል መርገም የለበትም። ክፉ ሰው እንዳይባል ማነው ራሱ እሱም ዘካርያስ ኤልሳቤጥም ማነው በጌታ ፊት መልካም ሰዎች ናቸው። ምንም እንከን የለባቸው ግን የላቸው ልጅ የላቸው። ምስሩ አይታወቅም ልጅ የላቸው። ከዛ የመጣው መልአክ መናገር ሲጀምር ዘካርያስ በፍጹም አልተቀበለም። እንደው ሊያስረዳው ሞከረ። እኔ ምሪያው ኦሎሞስ እንደኮ አርጅቻለሁ አለ። ማሚ ከሆነች ያው በጣም አርጅታለች። መኝታችን እንኳን አንድ አይደለም ተቀይሯል። አሁን ዛሬ አንተ የምትናገረው ትንቢት it is impossible ሊሆን አይችልም አለ። ሊሆን አይችልም ማይሆን ትንቢት ነው። ሊቀበሉ አልፈለግም ይሄን ጉዳይ። ልጅ የለም ግን ጉዳይ ሊሆን አይችልም አርጅቷል ጊዜ አልፏል። ጌታ መልካም ነው። ጌታ መልካም ነው። 3 አመት አገልግያለሁ። በሶስት አመት ውስጥ ያልሆነ ነገር ወይ ዛሬ ወይ ነገ በዚህ ጉባኤ ይሆናል። አሜን። ብዙዎቻችሁ ከኔ በፊት በጌታ ቤት የቆያችሁ ያደጋችሁ ሰዎችም አላችሁ። እኔ ጌታን ከተቀበልኩን 3 አመቴ ነው። ነብይ ከሆንኩን 3 አመቴ ነው። ከተወለድኩን 3 አመቴ ነው። የ3 አመት ህፃን ልጅ ነኝ። ስለዚህ በዚህ ጉባኤ ውስጥ ከኔ ታላቅ አባቶች አላችሁ፣ እናቶች አላችሁ፣ ወንድሞች አላችሁ፣ እህቶች አላችሁ አላችሁ። እኔ ግን የሰማሁት ነገር አለ። የሰራዊት ጌታ እግዚአብሔር እንዲህ ብሎኛል። ይሄ ቃል የእግዚአብሔር ቃል ነው። በደንብ ስሙኝ እናንተ ቅዱሳኖች። አንድ ሰው አይደለም፣ ሁለት ሰው አይደለም፣ ላንተ ጨምሮ ነው የማወራው፣ ላንቺ ጨምሮ ነው የማወራው። ከዛሬ ቀን ጀምሮ በሚቆጠር በሶስት ወር ውስጥ እጅ በአፍ የሚያስጭን ነገር እግዚአብሔር ያደርግልሃል። እጅ በአፍ የሚያስጭን እግዚአብሔር ያደርግልሻል። ይህን ቀን ያዥ፣ ይህን ወር ያዥ፣ ይህን ሰዓት ያዥ። ለአንዳንዱ ዛሬ ማታ ይሆናል፣ ለአንዳንዱ ሰኞ ይሆናል፣ ለአንዳንዱ ዛሬ ሳምንት ይሆናል፣ ለአንዳንዱ የዛሬ 15 ቀን ይሆናል፣ ለአንዳንዱ ዛሬ ወር ይሆናል። በጣም ከበዛ እስከ ዛሬ 3 ወር ድረስ ለእያንዳንዳችሁ እግዚአብሔር የምታጉት ያደርጋል። ለዛውም ሊሆን የማይችል ነገር ቅድም ብያቸዋለሁ። ያለ ወንድ ልጅ አይወለድም። ይመጣና እንዲህ አላለ ለማርያም ትወልጃለሽ ብሎ ሲናገር ማርያም እንዲህ አለችው፣ እኔ ወንድ ስለማላውቅ ይህ ጉዳይ እንዴት ሊሆን ይችላል? እኔ አርጅቻለሁ እኔ አለ ዘካርያስ። አሁን ለእያንዳንዳችሁ ማነው እግዚአብሔር ዛሬ የሚናገረው ነገር አለ። ለአንተ አይመስልም። እኔ አሁን ከአንተ ጋር ማነው እንዲህ ሆነች እንዲህ ከሆንኩ በኋላ ይሄ እንዲህ ሆኖ ይሄ እንዲህ ሆንና ከዚህ በኋላ ይሄንን ጉዳይ ላስረዳ እኔ ጊዜም የለኝ ከአንተ ጋር አልተራደርም። ግን የማውቀው አንድ ነገር አለ፣ ሆኖ ታገኛለህ፣ አልቆ ታገኛለሽ። እስቲ ሆኖ አገኛለሁ በሳለ ሆኖ እስቲ አሜን። ስለዚህ ዛሬ ማታ ለብዙዎቻችሁ እርግጠኛ ሆኜ እናገራለሁ፣ ትንቢት ይፈጸማል። አሜን። ትንቢት ይፈጸማል። አሜን። ያለቀ ትንቢት ይሆናል። አሜን። ያለቀ አዋጅ ይሆናል። አሜን። ከዛሬ ማታ ጀምሮ ትንቢት አይደገምም። አሜን። ክብር ይደገማል። አሜን። የችግር ትልቅ አይሆንም። የክብር ትልቅ ያገኛል። አሜን። አቴማ እኔ እንደሚገባኝ ከሆነ የክብር ትልቅ አለ እንጂ የችግር ትልቅ የለም። በአንድ ቃል የተኛው ችግር ዛሬ ይደለታል። የጌታ ክብር ያገኛቸዋል። አሁን ከዚህ ጉባኤ ውስጥ አንዳንድ ሰው እንዲህ ይላል፣ ኦሎሞስት በዚህ በሽታ 9 ዓመት 18 ዓመት 19 ዓመት 20 ዓመት በዚህ በሽታ። አንዳንዱ እንዲህ ይላል፣ ኦሎሞስት ከተጋባን 8 ዓመት ሞልቷል፣ 11 ዓመት ሞልቷል፣ ግን ልጅ የለም። እስከ ዛሬ ድረስ ማለት ነው ያንን ቆጥራቸዋል። ከዛሬ ጀምሮ እንዲህ ይሆናል። አመቱን አንተ አትቆጥርም፣ አመቱን አንተ ላይ አይቆጠርም። አንተ ግን አመቱን ትቆጥራለህ። ከ2012 ከዛ ቀን ጀምሮ ታሪክ ተቀየረ። እስከ ዛሬ የቆጠራችሁ ማለት ነው ሰላም ካጣው ነው፣ ልጅ ካጣው ነው፣ ደስታ ካጣው ነው፣ ይሄ ክስ ከጀመርኩ ነው የቆጠራችሁ። አሁን ከነገ ጀምሮ ማነው ነገሬ ቦታ ከያዘ 1 ሳምንት ሞልቷል። ካረገዝኩ 15 ቀን ሞልቷል። እንደዚህ ከሆንኩ ወር ሞልቷል።
ከነገሰኞ ጀምሮ ችግር አትቆጥሮም መልካም ግዘ ተቆጥራለ አመት ባንተ ላይ አይቆጠረም አንተ አመት ተቆጥራለ እግዚአብሔር ካንቺ ጋር ይሆናል እንዴ አለ ዮ መስማቱን ሰምቼ ነበርና መስማቱ በሳቱ አለ ልጆች ሲመጡ የስለ በሽታ ሁሉ ጉዳይ ሲፈራረድ ተምቶ አለ ግን መከራው መጥቷል ምን ሆኜ ነው ይላል ምንም በሱ የለም ሰይጣን ራሱ ነው ወደ ዋናው መስሪያ ቤት ወደ እግዚአብሔር ሄዶ አስፈቅዶ ነው የመጣው ልጄ ስላለው ብቻ አይደለም ባይኖረው እንኳን ያመልከኛል ብሎ እግዚአብሔር ሲናገር ሰይጣን እንዲህ አለ አንድ ቀን ቢቸገር አንድ ቀን ቢያጣ እጆ ማተን ይከዳል አለው አይከደኝም ይከዳል አይከደኝም እሺ ለማንኛውም ሄድና ነፍሱን ብቻ እንዳትነካው ሌላ ሁሉ እንደፈለከ አርግ ኢዮብ ያን ሁሉ ሲታገል እግዚአብሔር አያየም አይደለም እውቅና እንኳን ሰጠው ራሱ እግዚአብሔር ነው አሁን እንዲህ ይሆናል ከዛሬ ጀምሮ በጌታ ፊት እኔ እናገራለሁ በቃ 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 ከባድ የሆነ ዝናብ አንዴ በኃይል ከዘነበ በኋላ በአንዴ ዝም እንደምል ከዚህ ቀን ጀምሮ እንዲህ ይሆናል ባንቺ ለብዙ አመት ሲፈራረግ የነበረ ጉዳይ ሁሉ በአንድ ቃል ከዛሬ ማታ ጀምሮ በቃ ከዚህ ወር ጀምሮ በቃ የመጨረሻ ፋይል ይሆናል የመጨረሻ መዝገብ ይሆናል እስኩ ባይ አንዴ በቃ ይበለኝ ሳደ አሮጌ ህይወት በቃ መከራ በቃ በሽታ በቃ ኢዳ በቃ ክስ በቃ ጨለማ በቃ ትንሹ ትልቁ ባንተ ለአፍ ምገብቶ በቃ በቃ እርግጠኛ ሆኜ እናገራለሁ እዛ ጥግ ላይ አሁን ታሞ የመጣ ሰው ሄጄ ባማክረው ማነው ጌታ ክረዳኝ ነው ቀጣይ ወር ቤት ሰርቼ አይልም ወይኔ እኔ ግን ከዚህ በሽታ ይፈወሳሉ ይላል መቼም እንደሚገባን ከሆነ ታሞ የመጣ ሰው ፈውስ ያለ አይመስለው በየጊዜው ማነው እጅግ በጣም ማነው በኢዳ ውስጥ የቆየ ሰው ችግር ያለ ሰው ድጋሚ ሀብታም ይሆን አይመስልም ዛሬ እግዚአብሔር እንዲህ ብሎኛል ላንተ ከባድ ነው እኔ ግን እችላለሁ አንድ ቃል አውጣለሁ ለእግዚአብሔር የምሳነው ነገር የለም አንተንም ያከብርሃል አንተንም ያወጣሃል አሮጌ መዝገብ ሁሉ ይመታል አዲስ ክብር ያገኛቸዋል ለብዙዎቻችሁ ያውላችሁ ለብዙ ዘመናት ታች ቁጭ ያለው መዝገብሽ ከዚህ ማታ ጀምሮ ይነበባል አሜን አቴማ ነገሮች ከዚህ በኋላ በጌታም ይነበባል በሰዎች ይነበባል ውርደት አይሆንብሽም እዚህ አይሆንብኝም እዚህ አንድ ማርያም ምን አለችው እንዴት ሊሆን እንዴት ሊሆን ይችላል በህይወቴ የማረሰው አንድ ነገር አለና አንድ ከዛ ገስታውስ እየጸለኩ ያለው አንድ የእግዚአብሔር ሰው ከ11 አመት በፊት የሆነ ክስ ነበረው ከ11 አመት ጉዳይ ሁሉ አልቋል እና ሰውየው ከ11 አመት በኋላ ወደ ገስታውስ ያ ገብቷል ገስታውስ ገብቶ ገና መጸል ያልጀመርኩ ልክ እንደገባ ጌታ ሲያሳየ እኔ ምን ይአ እንትና ማን ነው አልኩ ቆመና አይ አላቆም ማለት አታገማው እንዴ ቆ እንትና እንትና ማን ነው ብዬ አባቱን ጨመርኩና ስጠይቆ አሁን ቆመና አይ ነቢ አላስተውስም እንዴ አይነሶ አለ እሱ አላስተውስም ደግሞ ጌታ አሁንም አያቱን ጨመረ እንዴ ቆንተ እንትና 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 አታቆም ብዬ ስጠይቆ በፊት በጸባይ ሲያናገረኝ የነበረው ሰው የሐሳቡን ከጀደና ቆሞ እንዴ አለ ነቢ ሰዓት ለመቆጠብ ያህል እንደዚህ አይነሶ እኔ አላቆም አለ ታስፋስ ያስቆርጠኝ ሰዓት ለመቆጠብ ያህል እንደዚህ አይነት ሰው ያላቆም ማለት ከዛ አሃ አልኩና ጌታ ሲያሳየኝ ማነው የጌታ መንፈስ ዛሬ 11 አመት ወጣላ ወሰደኝ በዚህ በዚህ ቀን በዚህ በዚህ ቦታ በዚህ በዚህ መስገብ ቁጥር በዚህ ፍርድ ቤት የሆነ ከቤት ጋር በተያዘ ክስ ቤት ሲናገር ያ ክብሩ ሰው የሆነ እንደያመጣብኝ አለ ኢየሱስ ጌታ ነው ካሌ በኋላ አዎ እሱ ነው ቢየስ ነግሮ ሶጆ እንዲያለ አዎ ከዛሬ ከ11 አመት በፊት የሚወደው ወንድሜ ነው ጓደኛዬ ነውና ለሱ ውክልና ሰጥቼው ነበር እንደ አጋጣሚ ሆኖ ከተቆሰነ ጊዜ በኋላ ሐሳቡን ቀየረና ቤቴን ጭምር ሽጦ በልቷል ክስ ገባው ብዙ ታገልኩ እንግዲህ ነገሮች ሁሉ አልተመቹም ግን ዛሬ 11 አመት ልክ ለሱ የቤቱን ቁልፍ ሳስረክብ ከዛሬ ጀምሮ ቁልፉንም እንካ እኔ አንተን የሚባል ሰው ከዚህ በኋላ ከአእምሮ አወጣው ብዬ ከዛ ቀን ጀምሮ ይሄን ሰው ስም
እርጀ መላክም አውርጀ መላክም እረሰው 11 አመት ቆይቷል አለ። ካለም በኋላ እሺ አንተ ይሄን ሰው ያው ለምን ጠራህብኝ አለ ብሎ ሲነግረኝ አስደቀኝ። ጌታ እንዳለ ማነው ዛሬ ቀን ቅዳሜ ነው የነገ ሰኞ ነገ እሁድ ነው ሰኞለት የዛሬ 11 አመት ከጂ የወጣው ቤቲ ወደ ጂ ይገባል ብሎኝ ማለት ነው አልኩ። እስቲ አሜን ብሎኝ አልኩ። ሰኞ ቤት ነግሮ ያሶ የቆመ እንዲህ አለ ነቢ እንደዛ እንዳትለኝ አለ እንዳትለኝ ዛሬ ለምን እኔ በጣም አንተ ወድክ አለ። ይሻልኩ አሁን የመጣው ቸርች አይደለም ጊዜ ሰጥቼ ወጪ አውጥቼ አንተን ስለምወድ ጌታ ባንተ እንደምስራ ስለማመን ወደ ገስታውስ ነው የመጣው። አንተ የምትለው ጉዳይ ሊሆን አይችልም አለ ጌታም አይልም አለ። ከተማ ላይ እኔ ታዋቂ ሰው ነኝ ማይቢ እኔ ገስታውስ እንደገባው የሚያውቅ ሰው እንደው ላንተ አውርቶ ሊሆን ይችላል እንጂ ይሄንን ትንቢት ጌታም አይናገርም ሊሆንም አይችልም አለ። ስለዚህ እንደው ጌታ ላንተ ምንም ባይናገር እንኳን እኔ አንተን ባማክሪ እንኳን አንተ ቃል ብታወጣ ይሆንልኛል እዛ ውስጥ አትግባ አለ። ወንድሜ እኔ ከማንም አልሰማሁም ምን ማለት ነው እኔ እንዴት ነው ከሰው የሚሰማው አልኩ። አይ እንደው ማን ያውቃል ይሄን ጉዳይ የሚያውቅ ሰው ላንተ እንደው ሰው አውርቶ ከሆነ ብዬ ነው ነቢይ አለ። እሺ ለዚህ ጉዳይ ምልክት ይሁን ዘንድ በግራ ኪስ ላይ ስምንት ጥያቄ አያለሁ አልኩ። ከዛ ኮቱ እንዲህ ያደረገ እንዲህ አለ ይሄን ማታ ያለ አለ። አይ ነቢይ እስራኤል ይሄ ጥያቄ ጽፎ እዚህ መያዝ ይሄን ታያለ ይሄ ቆይ ለማንኛውም አለና ከብቶ ሲያወጣ ወንት ስምንት ጥያቄ ነው ይሄው ስምንት እኔ እኮ አንተ ነቢይ መሆኔ እኮ እኔ አምናለሁ ብቻ ከዛ ጉዳ ጉዳ እንጂ ብቻ ከዛ ውጣ እንጂ ይሄ መታገኛ ታያለ ያለ። ከዛ እኔም እልያዘ ወንድሜ ስመኝ ራሱ ሰውየ አሁን አንተ እዚህ ቦታ እያለ ሰውየ ራሱ ደውሎ አንተ ካላናገር ያልኩ አረ ነቢይ ምንድነው የምታወራው ጭራሽ እኮ በዛ ጊዜ ስልክም የለም አለ ቁጥርም አያውቅም አለ ኬትም ያገኛ አያገበኝም አሁን ይደውላል አልኩ። ልክ እሱ ቆሞ እንደዚህ ያወራ ያለ ስልክ ይደወላል። ከዛ እንዲህ አለ ስልኩን ሲያወጣ አወጣና ስም የለውም አለ ዝም ብሎ ቁጥሩ ነው አለ አንሳ ብዬ ሲነግረው ማለት ነው ልክ ያነሳና ላውድ ያደርጋል ሄሎ ብሎ ስል ያ ሰውዬ እንዲህ አለው መጀመሪያ ካፍ የወጣው ቃል አንተ ክፉ ፈንጤ ያለው ክፉ ፈንጤ ማትረባ ደካማ እንትና እንትና ነኝ ናና ነገ ቤትን ውሰዳለሁ ወዲዮ ባልሰማ ላውዱን አጠፋና ሄሎ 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 ያለ ውጭ ወጣ። ቁርቱን አውቆ ሰምቶ መጣ ውጭ ወጥቶ ያለ ወደ ሁሉ ሰምቶ መጣና ድጋይ መጥቶ እንዲህ አለ ነቢ እያወራ ያለው ትንቢት እኮ ልክ አይደለም አለ። ለምን አልኩ። እንግዲህ አንተ ሰኞ ብለሃል አለ። አዎ ግን ሰውየው ነገ ነው ያለኝ አለ። ኢየሱስ ጌታ ነው። በሰዓቱ ያ ሰውዬ ወደ ገስታው ሲገባ ስምንት ጥያቄ ጽፎ ነው የገባው ጌታ እንድናገር። በጥያቄ ውስጥ ጌታ እግዚአብሔር ሆይ የዛሬ 11 ዓመት ከእጄ የወጣው ቤቴ ብሎ አልጸለየም። ጸልዮ ነበረ፣ አሁን ከእጄ ወጥቷል፣ ውሳኔ ተወሰነ፣ ጉዳይ አልቋል፣ አሁን አቆሟል። አሁን ሰው ሌላ ጥያቄ ውስጥ ነው ያለው። ግን እግዚአብሔር እንዲህ አለ የዛሬ 11 ዓመት ጥያቄ አሁን ሰምቻለሁ አለ። እሱ ደግሞ ሲነሳ ማን ይከለክላል? አሁን ከዚህ ጉባኤ ውስጥ ማለት ነው ዋናው ቤዚክ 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 የምትለው ጉዳይ ሁሉ ለብዙዎቻችሁ ማለት ነው ተበላሸ። ግን ያንን ጉዳይ ትታችሁ ሌላ የጸለያችሁ ያላችሁ ሰዎች አላችሁ። ሰው ካላስታወሰ በስተቀር እናንተ ረስታችኋል። ዛሬ እግዚአብሔር እንዲህ ይላችኋል፣ አሁን የምጸልየው ጥያቄ ብቻ አይደለም፣ የረሳው ጥያቄ ጭምር እኔ እመልስልሃለሁ። የአምና ቢሆን እኔ እመልሳለሁ፣ የባለፈው እመልሳለሁ፣ እኔ ካንተ ጋር ይሆናለሁ። የቆየ ትንቢት እኔ ይህን ቃል እናገራለሁ፣ በጌታ ፊት እናገራለሁ። የዛሬ ሳምንት ብዙዎቻችሁ ወደዚህ ቦታ እየመጣችሁ ማለት ነው እምቢጣን ገርሞኛል። ስንት ዓመት የቆየ ነገር ወደ እጄ ገባ እኮ። ምርኮሽ ይመለሳል፣ ታሪክሽ ይቀየራል። አሁን ሰላማችሁ ይመለሳል፣ ደስታችሁ ሙሉ ይሆናል። ይህ እንደ ሊሆን ይችላል የሚባለው ነገር ሆኖ ታገኛለህ፣ አልቆ ታገኛለሽ። እስኪ ወሰድኩም። እስኪ አንተ እስኪ በጎን ያለው አንድ ሰው ያዝልኝ፣ እስኪ ያዝ፣ አንድ ሰው ብቻ አንድ ሰው ያዝልኝ። ይዛችኋል ይዛችኋል። እና ይሄን እስቲ ሰላም በላይ እስቲ ይዘኛል አይደለ? ይኸውላችሁ
እኔ ነቢ ከመሆንም በላይ አማኝ ነኝ። እኔ ጋር ያለው ጸጋ ነቢ ብቻ አይደለም። እስከ ዛሬ የመጣው እኔ በጸጋ አይደለም፣ ነቢ በመሆኔ አይደለም። እኔ አማኝ ነኝ። እግዚአብሔር ስናገር ማለት ነው ይሄንን ከያዝኩ ከዚህ እጅ በላይ ይነቃሉ ነው አምናለሁ። የሰማችሁ ነው። ከዚህ እጅ በላይ ይነቃሉ ነው አምናለሁ። ልክ ይህን እጅ ሀይ ብዬ ከያዝኩ ከዚህ እጅ በላይ አምናለሁ። እግዚአብሔር እንዲብሎኛል። የዚህ ጉባኤ የሁላችሁ ጥያቄ ነው የማወራው። የሁላችሁ ጥያቄ ይመለሳል። የሁላችሁ ጥያቄ ይመለሳል። የሁላችሁ ይመለሳል። ይኸውላችሁ እኔ ዛሬ ችርቻሮ አይደለም ገና ይሄ ሁሉ ሰው አትጥቁጭ ብሎ ማለት ነው እንትና የምትባይ ኪ ሆሳና የመጣሽ ይሄ አይደለም የሚለው አንድ ቃል አውጣለሁ። የዚህ ጉባኤ ጥያቄ ይመለሳል። ታሪክሽ ሙሉ ይቀየራል። መዝገባችሁ ሁሉ ይገለበጣል። አሁን የፈራሽው አንተን አይወርስም። እስኪ አይወርሰኝ መሰለ እኔ ነው የምሰማኝ። ለዛው ጌታ እንዲህ አለ አንተ ራስህ ማን ነው ሆኖ እኮ ነው ይሄ ጉዳይ ቆይ ሆነ ቆይ ለምሳሌ ማን ነው ባሁን የናስ አሁን ለዚህ ወንድም እንደው እኔ እንጃ እንደው ምን እንደሆነ እንደው እንዲህ እንዲህ አድርጎኝ ማለት ነው 5 ሚሊዮን ብር ቼክ እንደ ብጽፍ በቃ ራሱ ወደ ብዬ 5 ሚሊዮን ብር ኦንሊ ብዬ ብሰጠው ማለት ነው ይሄ ሰውዬ ወስዶ ማለት ነው 5 ሚሊዮን ነው ብሎ ዝም ብሎ ከቶ አይሄድም። እንዴ ግን አካውንቱ ልክ ነው ይሄ ደቡብ ግሎባል ደቡብ የመጣበት ነው የማወራው ደቡብ ግሎባል ካሽ 5 ሚሊዮን ብር ከዛ ቁጥሩን ያያል። ድሮ ቁጥሩ የሚያውቀው ሰው ገና አዲስ ሆኖ እዚህ ጋር 5 አለ ስንት ዘሮ አለ 1 2 3 4 5 6 ዘሮ አለ 5 ሚሊዮን ፊርማ የሱ እሱ አይደለም። ባንክ ቤት ሄዶ ሰውዬ ወደ ራሱ አካውንት እስከሚያስገባ ድረስ ልቡ ይጠፋል። መቼ ጦሶ በቃ 5 ሚሊዮን ብሎ አይሄድም። ወደ አካውንቱ መልሶ ራሱ ማን ነው ግራ ይገባዋል። ይሄ ጉዳይ እውነት ነው ሊሆን ነው በቃ ሆነ ማለት ነው። እንዴት ይሄ ጉዳይ ሊሆን ቻለ የሚባል ነገር በመስሪያ ቤትሽ ያደርጋለሁ፣ በቤትሽ አደርጋለሁ፣ በትዳርሽ አደርጋለሁ፣ በጉዞሽ አደርጋለሁ፣ በመንገድ አደርጋለሁ። እንደ በቀላሉ ጉዳይ ከሆነ በኋላ እንደዚህ ሆነሽ ብቻሽ የምትዩ ጉዳይ አይደለም። መንገድ የሚያዘጋ ክብር መንገድ የሚያዘጋ ክብር። ዛሬ የእንትና ምስጋና ቀን በመሆኑ ብሎ ማለት ነው በአንተ ምክንያት በትንሹ 50 ትራፊክ ፀሐይ ላይ ቆሞ እጁን ሃሌሉያ። አንድ ቻንስ አለ በክብር መቆም ይሆናል። አንድ ቻንስ አለ ጌታ ክብር ያገኛችኋል። ደስታችን ሙሉ ይሆናል። አንተ ራስህ አመን ስትል ማለት ነው ለአንተ ራስህ እስከማይመች ድረስ እግዚአብሔር እንዲህ ነው ያለኝ ትልቅ ነገር ያደርግልሃለሁ። የሚገባሽ አይደለም የማይመጥ ትልቁ ታደርግልሃለሁ አለ። ያሰብኩ አይደለም የረሳው አደርጋለሁ አለ። በኢየሱስም ሆነልሽ።